እርግጠኛ ነኝ ጨርሳለሁ እያሉ እየጨፈሩ ቤታችንን በሙሉ ምንም ንብረት እኔ ራሱ ሱቅ ነበረኝ፣ መኖሪያ ቤት ነበረኝ። ደግሞ አላ እድሜን ሁሉ የሰራሁበት እኔ ወደ 40 ዓመት አካባቢ ሆናለሁ። አሁን ምንም ነገር የለበስኳት ልብስ ነጠላ ጫማ አድርጌ በባዶ እግሬ ነው ሩጫ ያመለጥኩኝ። ሁለት ልጆች አሉ፣ ሚስት አለ፣ ማስተዳደርበት ንብረት ምንም የለኝም። አሁን ንጹህ ሲሚንቶ ባዶ ምንም ነገር ሳይነጠፍ ነው ባዶ ሲሚንቶ ላይ ፖሊስ ጣቢያ በረንዳ ውስጥ እየተኛን ያለ ነው። ዝናብ እንደዚህ የዘነበብን ቀንም ሌሊትም እንደዚህ ዶፍ እየወረደ በእኛ ላይ የሁሉ ነገር የተፈራረቀ መጠናናገሩ ማንግድ ምንም መፍትሄ አንድ ነገር እንኳን መዘው መጣው የሚለበስ የሚቀመስ የሚበላው አንድ ነገር ያመጡልን ነገር የለም። እና በቃ የመንግስት ያለ እያለው የመንግስት